nahini wulala. I'm going to go to the house. Salam, tena stelling dem nallachu dem zawit dag mai tsayening zare be lib wog program ke gwadenye na abro adeke abese dom gar nchawotalen abese rasen astawq sayeni shaka yeni loga dingati shulpin kamaya ga lib wog ga unatna dem tsaya abese dom bionenye balallo ngidi zare be maya film production yeqarbe yallon ye lib wog nchawata ke dagi ga እንጫውታለን አብራችሁን ቆዩ መልካም ጊዜ እንኳን ደህና መጣ በመጀመሪያ እንኳን ደህና ቆየሽኝ እንግዲህ አብሮ አደገ ይመለህ ያ ድሮ ናይት ክለብ ስንሰራ ጀምሮ ነው የምታወቀው እውነት ነው መቼ ነው መጨረሻ የተገናኘን ፋራ ናይት ፋራ በስራ አው እኔ አንቺ ናቲ አውስትራሊያ ናቲማ አው እኔ መጨረሻው ጉዞ ላይ አራት ወር ምናምን ነገር ሰራን ማለት አው ግን ከዛ በኋላ አልተገናኘንም ፐርፎርማንስ ተገናኝተናል ስማ ብዙ ነገሮች አሉ ክለብ አለ ባዛር አለ ኢጎቪያ አለ ብዙ ነገር አለ ግን ያኛው የመጨረሻ ጊዜ ይባለው ነው በክለብ ደረጃ አዎ በክለብ አዎ በቋሚነት አንቺም ደሞ ጠፋሽ እኔ ያው እየጠፋው ነው ብቅ ምላ ከሙዚቃ ጋር ያው ትዳር አለ ያን ጠብቆ ደሞ ወደ ሙዚቃ መምጣት በአቋም አለመበላሸት እንደዚህ ጠንቆቆ መቆየት ይሄን ሁሉ ዛሬ ታስረጃለሽ ችግር የለው አንተ ሁሉ ያማረብሽ እንዳልከኝ ነው እውነት ነው እንዴት ነው እሺ ላይፍ አሪፍ ነው እግዚአብሔር ይመስገን ልጆች እንዴት ናቸው ታቸው ያደጉ ነው የኔም ልጆች ያደጉ ነው ያው አልበሜ ማለት ነው የሙዚቃዬ ነው እኔ ልጆቼና ኦሬዲ ያው እየሰራን ነው አሁን በምን ደረጃ ላይ ነው ያለሽ በአልበም ደረጃ ኦልሞስት አሁን ያለፈው አመት ሙሉ በሙሉ በሚባል ደረጃ ተጠቅሜበታለሁ ከስቱዲዮም ቀይር ያለው አዳዲስ ትራኮችን በመሰብሰብ ያው ሁልጊዜ ማመሰግነው አቤል ጳውሎስ ነው ከሱ ጋር በመሆን እሱ እንደ ፕሮዲውሰሪ አዳዲስ ትራዎችን እየተካን ኦልሞስት ያጠናቀቀን ነው ሙሉ አልበም ማለት ይቻላል ሌላው ደግሞ ማለት የሰውነት ሻቋም ሹል ግዜ በብዙዎች ዘንድ ያው ይጠቀሳል ኢንስታግራም ላይ ምናምን ነገር የምትለቂያቸው አንዳንድ ነገሮች አሉ እና እነዚህ ሁኔታዎች ሰዎች በትዳር ውስጥ ሆነውና ሙዚቃን አንድ ላይ በማድረግ እንዴት ነው መቆየት የሚቻለው ምን እየሰራሽ ነው እንደዚህ እየተስተካከለ አቋም እስካሁን ድረስ እኔ ድሮ እንደማቀሽ ነው አሁን ማቀሽ አይ በዘው ድሮ ፍራም ነው ያለው ነው ተቀኛ አንተ ቢሆንም ግን አቋምሽ ኮንስታንት ነው ምንም የወለደ አይመስልም ያው ፍረትም የቀጥነትም ቢኖር ግን ሼፑ እንዳለ ነው እና ምን እንደሚያው ነው አው ደስ ይላል እኔ ሳድግ ራሱ የውጪ ሙዚቀኞችን ሳይ ስቲል ነው ብታያቸው ያው ዓለምን ተቆጣጥሮት በምራቡ ዓለም ካየ እነ ቢዮንሴ ጄኒፈር ሎፔዝ ሻኪራ ወልደዋል ሁሉም ካየ ለዛው መንታ ነገር ግን አቋማቸው እንትን አይደለም አይበላሽም አይቀንስም ኦር እነሱ አክቹሊ ይጣበቃሉ ግን ሰርጀሪም ያደርጋሉ ይመስለኛል ያንን እኔ ብዙም አልደግፍም ግን የምታየው ነገር ደስ ይላል አንድ ሰው ወልዶ የልጅነት ሆኖ ስታየው አቋሙ ካልተበላሸ ወይ ስፔሻሊ በኪነ ጥበቡ ዓለም ማለት ነው ሙዚቀኛ ሆነ ነገ መድረክ ላይ ትቆማለህ አይደል ሶ ጥሩ ነገር ጥሩ ጌታ ጉድ ሉኪንግ ቢኖር አሪፍ ነው እኔ ያን ያየሁም ስላደኩም ያው ራሴን አሳምኛለሁ ወደ ትዳርም ስገባ ወደ ልጅ መውለድ ወደ እናትነት ስመጣ
ብዙ ጊዜ ያው ለሰዎችም ትምርት ይሆናል ብለሽ ምትለቂያቸው ቪዲዮዎች አሉ። ከፊትነስ ቤቶች ዘይምናም እየተቀረጹና ይጠይቁኛል ብዙ ሴቶች እንዳንቺ መሆን እንፈልጋለን አንድ ልጅ ወልጅ ያለው ሁለተኛ ልጅ ወልጅ ያለው እንዴት ላርግ ይሉኛል። የኔን የመጣውበትን ኤክስፒሪንስ ሼር አደርጋቸዋለሁ። እኔ አሁን ሶስቱንም ልጆች ሶልድ በሲ ሴክሽን ወይም በሰርጀሪ ነው ያደርኩት። አጋጣሚ በምጥም አይደለም ግን ያው ምክንያቶች አሉ። ቢግ ፋት ነው የሚለው ዛጋ የሚሰጥ ሪዝን ኪሎአቸው ከ4.1 ከ4.2 በላይ ስለሆኑ ያው የማጸንጥበት ምናም ይባላል። ሶ ምን አደርጋለሁኝ በመወልድ ጊዜ አንደኛ ነገር ሆዴን አስራለሁ። ለምን እንደተሰረው ድሮ እንደውም በመጥ ሲወልዱ እናቶች በነጠላ ያስራሉ ይባላል። ለምን ድሮ ለምን እኔ አንደኛ ቦርጭ የሚባል ነገር አልወድም ግን አጋጣሚ ወልጄ ሆስፒታል በተኛው ጊዜ ትንሽ ሳል ነበርኝ ጉንፋን ስሜት ምናም ሶ ያን ዛ የተሰራው ሰርጀሪ የተሰራው ፓርት ስለሚያም ስታስል ምን ስትል ነርሷ እንደዚህ በታስሪው በጨርቅ አሪፍ ነው እንዳይሰማሽ እኔ አስሬ እየመጣው ከመይዝልሽ አለችኝ። ኦኬ ብዬ ያንን ሳስር በዛ አጋጣሚ ቦርጬም እንደሚጠፋ አመንኩኝ። በቃ ማለት ማሰር አለብኝ ላይክ ለተወሰነ ጊዜ ባንዴ ለውጥ አይመጣም። ወልጄ ቤት ገብቼ በመታረስ ሰዓት ምናምን ሁሉ ያየው በቃ እንደዚህ ቦርጭ ለውጣ ነው ማለት ነው ያልኩኝ። ሆዱ የተለጠጠው ቶሎ አይመለስም ነው ግን ራሴን አሳምኛለሁ ያቺን ዳጊ ነው መፈልጋት አቋማ የሚያምረው እንዳጊ ነው የበፊቷ ማለት ነው። እኔ ማቃተም የበፊቷ እንደውም ወፍራም ናት። ሃይ ኢትዮጵያን አይደልስ ወዳደር አይ ግን ከዛ በኋላ ነው እኔ ካይደሉ በኋላ ያኔ ፊቴም ወፍራም ነበር ወፍራም ማለት ምናም ነበር የምትሉኝ። ራስን ማሳመን አለበት የመጀመሪያው ነገር። ስፖርት እንቅስቃሴዎች ቀላል ይሆኑ አሉ። ሰው የሚመገበው ነው አይደለም የሚሆነው የምትመገበው እናንተ አይደለም የቆዳ ከለር ቢሆን የሰውነት አቋም። ስለዚህ ያንን እመክራቸዋለሁ። እኔ እንኳን ማላደርገው ቢሆን እኔ ምግብ ላይ ብዙ ማልጫናነቅም አልመርጥም። በጣም እንደዚህ ተጨንቀው ሳይ ዳይት ጀምሬ ነበር እናም ያሉ ሲያማክሩኝ ዳይት ማን ነው ያው ባደኛች ዳይት መለስ ኦኬ ዳይት ይገርላል። እሺ ኤኒዌይስ ሳይድ ኢፌክት ሊኖረው ይችላል። እኔ ሞክሬው ስካላየው ድረስ ያንን ሪኮመንድ አላረጋቸው። የቦርጭ ብቻ ሳይን ካሉ የቦርጭ አይቼ እኔም የማላቃቸውን ሰርች አድርጌ ራሴ እየሰራው ሳያቸዋለሁ። አልበምሽን እየሰራሽ ነው አሁን? ጳቢል ጳውሎስ ጋር ነው እየሰራሽ የነበረው ገልጸሽዋል። ነገር ግን መቼ ይደርሳል ብለን እንጠብቃለን? ዋው ሱ እኔ ሳልናገር ማለት ነው። አቤሴ አንተው ሙዚቀኛ ነህ። ከዛሬ 2-3 አመት በፊትም ቢሆን አልበም የጀመርከው በሚቀጥለው አመት አደርሳለሁ ወይ በዚህ አመት መጨረሻ አወጣለሁ ያልክ ነው። ነገር ግን እንደዛ አይሆንም አይደል? በሁኔታዎች አለመመቸት ኦር ሀገራዊ ሁኔታ ሊሆን ይችላል። ለኔ ሳይሆን አው ለተመልካቾች ነው እነሱ እንዲያቁት ነው። እንደኔ ፍላጎት ይሄን አመት ባላልፍ ደስ ይለኛል። ላይክ ግን እንደዛም ሆኖ ያው በመሃል ሲንግል ለቃለው እንደምታየው በአመት አንዴም በሁለት አመትም ቢሆን ላለመጥፋት ሰው ይጠይቃል። ካቆዳሽ ጋር ለመገናኘት እንጂ ኦልሞስት እኛውን ትራኮቹን መርጠን ላይክ እነዚህ ሚክሲንግ የሚባሉት ነገሮች ላይቭ ሙዚቃ መሳሪያ ቤልጋ ካወክ እንደዛ ነው የሚሰራውና ያው ስፔሻሊ አጠቃላይ ያገራችን አሁን ያለችበት ሁኔታ አለ። ያ ነገር ደግሞ ሰላም ሲሆን ደግሞ ብዙ አልበሞች እኛንም ጨምሮ ይወጣሉ ማለት ነው። ዋናው የሀገራችን ሰላም መሆን ነው። በኪነ ጥበቡ ዓለም በፊልሙም በትል በቲያትሩ ስፔሻሊ ደግሞ በሙዚቃው የሀገር ሰላም መሆን በጣም ትልቅ አስተዋጽኦ አለው። አለበለዚያ ደግሞ ሀገራዊ ነገር ነው መስራት ያለብህ ህዝብን አንድም ያደርግ። ኢትዮጵያ ሀገሬ መከታ ጋሻዬ ለኔ መመኪያ ነሽ ለዘውትር ምርጫዬ ኢትዮጵያ ሀገሬ ከታጋሻዬ ለኔ መመኪያንሽ ለዘውትር ምርጫዬ የሀገሬ ውበት እጅግ ያኮራኛል ኢትዮጵያዊነቴ በጣም ያኮራኛል። ሀገራችን ሰላም ያደርግልን። አዎ እሺ። ሌላው እኔን መጠየቅ የምትፈልጊው ነገር ወይ በጓደኝነታችን የረሳሽው ነገር ካለ እኔ ግን አንድ ብዙ ነገር ጠይቀሻለሁ። አዎ አቤሴ አይ ላይክ ብዙ ነገር ነው ያሳለፍነው። በጣም ብዙ ደስ የሚሉ ጊዜዎች አልፈዋል። ያኔ ፍንዳታ ነበርን እንዴ? በጣም ፍንዳታ በእኛ በሰዓቱ ነበር። አሁን ግን ዘፈን ሆኗል ነገር ፍንዳታ የሚል ባይዘው ትዳር ውስጥም ሆነ ልትፈነዳ ትችላለህ። ይሄን ወደፊት ኤክስፒሪንስ ሼር አረጋለሁ። የማግባት ሐሳብ አለ እንግዲህ እኔ አሁን እግዚአብሔር ከፈቀደ ሁሉም ነገር በእግዚአብሔር ውስጥ ነው እኔ ያለሁትና የሆነ ነገር ስፈልግ እግዚአብሔርን ጠይቃለሁ በሱባኤ። ከዛ በኋላ እግዚአብሔር ሲሰጠኝ ይሆናል። ግን መጀመሪያ ባለኝ እግዚአብሔር በሰጠኝ ሙያዬ ዋናው የኛ ሙያችን ምንድነው? ኢትዮጵያዊነት። ከኢትዮጵያዊነታችን ደግሞ ህዝብን ማገልገል ነው። ህዝብን ማገልገል ደግሞ ጥሩ ዜማዎችን በመስጠት ለህዝብ ለጆሮ የሚስማሙ ዘፈኖችን እየደረሱ መስጠት ነው። ስለዚህ አልበሜን አውጥቼ ኢትዮጵያ ውስጥ ካስቀርብ ድረስ በኔ በኩል ገና ነኝ። እግዚአብሔር ፍቃድ ግን ይሆናል። እንዳንተ ከስራ በኋላ ነው የምትመርጠው። ነገር ግን እንደ እግዚአብሔር ፍቃድ
كسره ليسقدمه يخلال يسو فقادي بلط على انت كاسبكو انين كايهين بهايوچ است تدار انديز يلجوچنات اندهون يغزابير فقادنو دني بيون ك30 عامتي بهالا نبر ما غبو لجوني جامرو معناتنا بقدن متقاطلا مريم يششيدكوت اه ولغزي بيت اغزابير سيبالنا بيزي نبر ለካስ ቺልጅ በቃ ቤተክርስቲያን እንደነሰ ለካስ ሶስ ልጅ ያሳደክሽ ነው እውነት ነው አይ ሶስ ልጅ ያሳደኩም ቢሆን ባገኘው ታጋጣሚ ወደ መንፈሳዊ ቦታ ነኝ ነኝ ግን ብዙ ጊዜ አቃለሁ አዎ እዚህ ቦታ ያልከኝ ቦታ ግን አልቀርም ያው ቃጥላ ማርያም ባንተ ማማካኝነት አውቂያታለሁ ቦታውን እንድረቅጣ አድርገሃል አመሰግናለሁ በዚህ አጋጣሚ ሌሎችን ቦታዎች አብረን እንደዚሁ እንደምንጎበኝ ሄደን መባረክን እንደምናገኝ አምናለሁ እውነት እሺ ሌላው እንዳታቋርጥ አስቲ ተጀበናት እሺ አንቺ ጠርተሽ ኢሜል ገብሽ እሺ ቺርስ ሙሌ በቀዝቀዛ ነገር ቺርስ ይተባባል በሻይ ምን እንደሆነ አንዳንዴም በትክስ ስሚ እንጂ እኔ አንዳንዴ ማለት ነው አሁን ለምሳሌ ያገራችን ካለችበት ሁኔታ ላይ የሚወሩ ወሬዎች አሉ ይሄ ዩቲዩብ ላይ ምናምን ቼክ እናደርጋለን የሆነ ገሌ ሰውዬ ሞተ ተያዘ ተገለበጠ ይባልና ዜናውን ገብተሽ ስታዩ ብዙ አውሮቶ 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 ደሞ ወደ ጀሞቅ በጣም መንገዱ ጭር ያለ ነው መሰለኝ ወደዛ ነው መንገድ እየነዱ የሚያሳዩን ከዛ እኔ መጀመሪያ ቀን ሰውየው የሞተበት ቦታ ሊያሳዩኝ ነው ይሄዳል መረጃው ሲደርሰን እናንተና ቀርብላችኋለሁ መሞት አለ መሞቱ አዎ ሞቷል እኮ ብሎ ነው እንትን ላይ ራሱ ማለት ነው አዎ እና በቃ የኢትዮጵያ ህዝብን ማደናገር ዩቲዩብ ላይ ስፔሻሊ የሚሰሩ ሰዎች ትክክለኛ ነገር ቢሰሩ አሪፍ ነው ምክንያቱም መጀመሪያ ከእምነት አቋያ ማለት ነው አዎ ሰው ያፉን ፍሬ ነው የሚባለው ስለዚህ በልባቸው ጥሩ እየተመኙ ባፋቸው የሚያርጉት ነገር የሚናገሩት ነገር የልባ ያፋቸው ነው የሚያገኙት ሰው ይዘራውን ያጠፋል ሰው ባያደናግሩ አሪፍ ነው በቃ መልካም ነገር ቢናገሩ ችግር እኮ የለው ውሸት ተናግሮ ባንክ ምናም ነገር ሳንቲም እንዲሞላ እሺ ሞላ ከዛስ በኋላ አይ ተአማኒነትም አይኖራቸውም እኮ አንዴ ሁለቴ ሰውን ሊሸውዱ ይችላሉ እዚህ ጋር ተመልካቹ ነው ያን ነገር ማስተካከል ያለበት ስፔሻሊ አሁን በአገራችን ላይ ባለው ጉዳይ ላይ በሰላም ጉዳይ ላይ እነዚህ ዩቲዩበሮች ናቸው ብዙ ነገር እየሰሩ ያሉት እርስ በርስ የሚፈጠሩ እንትን ይያሉ ያሉት አው ኢቭን መንግስትንም መደገፍም አለ መደገፍ መብታቸው ነው ማንንም ሰው የራሱ አሳሰብ አለው ግን ሰውን ማደናገር ውሸት ስፔሻሊ ውሸት በቃ እነዚህ ዩቲዩበሮች የሚባሉ ውሸታሞች ናቸው እኔ አላምናቸው ድንገት ያያያችሁኝ እየሰማችሁኝ ከሆነ አልወደድኩ አው ማለት እነተኛ መረጃ ይዘው ስካልሰሩ ድረስ ሰውን ማደናገር ሰውን ማበጣበጥ ያልተፈጠረ ነገር እንደተፈጠረ አርጎ ማውራት ብቻ በቃ አው በዛም ይገንገን የሆነት ሀገር ናት እኛ በዚህ ሰዓት እዚህ ቦታ ላይ እየተጫወትን በእኛ አድሜ ያለ ሰው የሆነ ቦታ ላይ ወይ የሞተ ነው ወይ ምን ይያለ ወይ ተርቦ ወድቋል ምናም ነገር ለነዛ መንሲዎች እዚህ ከተማው ላይ ወይ ውጭ ሀገር ያሉ እነዚህ ዩቲዩበሮች ናቸው ለነሱ ድምጽ ቢሆናቸው ይሻል ነበር ያን ቢያስቡም ነበር ቢያንስ ለበቃ መንፈሳዊነታቸውን እንኳን ቢያዳብሩት አዎ ሰጋይነትን ብቻ ማሰብ ያው ብር ለማግኘት ማለት ነው አዎ እሱ ነው ጌዙ ስለዚህ ይሄን ነገር ቢተውት መልካም ነው ላለው ባንቺ መልኩ መልካም ነው አዎ መልካም ነው አይ ተመልካችም ደግሞ ቢመርጥ ታማኒነት ያላቸው ሚዲያዎች ብቻ ከዛ ማለት ነው አሉ ዩቲዩበሮች ሲባል ሁሉም አይደሉ ሁሉም አይደሉ አሉ መናቃቸው አሉ እነሱ ስም ግን ሌላውንም ስማቸውን ሊያንቋሽሽ ይችላል ከዩቲዩበር እንዲመጥቀስ ካለብኝ ጌጦ ተመስገን ደስ ይለኛል መረጃ ትክክለኛ መረጃ አጣርቶ ምን ብሎ እዛ ቦታ ላይ ሄዶ እና ሷውን ደስ ይለኛል አዎ ሌሎቹ ግን በቃ እኔ ያላቅ ድረሱ ሌላ መትከፍተው አይደል ስማማል በጣም ከባድ ነው ድረሱ በያቃል በራስ እኔ ያው እንትን ነው አጋጣሚ ወይ ማታ ሰርቼ ተኛለሁ ስነሳ ዝም ብዬ ቼክ አረጋለሁ አዎ እና ከባድ ምስል ምናም ሳይ ምንድነው ይሄ ክሊክ አድርጌ ስገባ መጨረሻ ላይ ዜናውን ካገኘን እናሳውቃቸዋለን አዎ ወጀመሪያኮ ነው ብሎ እኮ ነው ዜናው አዎ ግን በቃ አሁን እና ከባድ ነው በጣም በአርቲስት ራሱ ማለት ነው ላይክ ቤተሰብ አለ ጓደኛ አለ አይደለ የሚደነግጥ ከኔ ከገጠመኝ ነው ምናግር ምናልባት ጄሪ ታቃታለ ጄሪ ሃልዋ አዲስ አበባ ያንቺንም ብዙ አይቻለሁ እንዴ እኔ በጣም ሁለት ሶስት የስላጋጠመኝ ማስተባበል ራሱ ስለሰለቸኝ አቁም ያለው አይቼ ኢግኖር ማድረግ ጀምሬያለሁ ግን የሚደነግጡ ሰዎች ይደውሉልህና ወይ ለኔ መደወል ፈርተው ወይ ለናቴ ወይ ለሌላ ቤተሰብ ደውለው ለምሳሌ በጩቤ ተወጋች ፎቶዬን አድርገው ማለት ነው which is ዜናውኮ የጄሪ ሃልዋ አዲስ አበባ ነው ግን የኔን ፎቶ የኔን ምስል ይጠቀማል ማለት ነው ዛካ ናይት ክለብ በሰላም ሰርተን ገብተን ተፈነካከቱ ምናምን አይነት ነገር ጃሉድ ነበር ምናምን ገብተ ሰው ደሞ ክሊክ ሲያደርግ ወይ ዜናውን ሰይፉ ይሆናል የሰራው ነገር ግን የሰጡት ርዕስና ምስል ሌላ ነው በቃ ሰው ለማደናገር ማለት ነው ይሄ ነገር ውሸት ነው ብለ ወተህንት ማለት አለበት ቤተሰብ ዘመድ እንዳይደነግጥ ማለት ነው አይደለ ስፔሻሊ ደሞ ሌላው ደሞ በሙያችን ላይ አሁን በሙያችን ላይ አንድ ዘፈን ሰርተን ለኢትዮጵያ ስለናቀርብ ስንል ያለው ልፋት ታቂውልሽ እንደ ህጋይነት ለመሆን ሙዚቃ ላይብረሪ ሄደን እናስገባለን
አንድ ቀን ቼክ አርጎ ታይቁ ስፔሻሊ ኢትዮጵያ ቴሌቪዥን የሚባል ማለት ሃይ ወስደ ለምን ትሰጣለህ አሁን እኮ መከፈል ይጀምር ነው ሰው እንደ ምን አለ መስልሽ ሄደሽ ሙዚቃ ላይብረሪ ትሰጫለሽ ሲዲሽን በፊት በፎቶ አርገሽ ቪዲዮ ክሊፕ ታውጣ ሁሉንም ነገር ምክንያቱም የድሮ ዘፈኖች እና ያለ ባለ ታሪኮች ናቸው ዛሬ ለምን ነው እንደዛ ይሆኑት ያ ነገር ሙዚቃ ላይብረሪ ስለተቀመጠ ዛሬ እየወጣ እና ያለ ሲቀረጹ ምናም ነገር የሆነ ሽል ሲላቸው የሆነ እየተቀረጹ የሆነ ችርግም መጣ እሷን ሲያባሩ ምናም በጣም የሚያስፈን ነገር አለ ያ እዛ ስለተቀመጠ ነው እኛም ወደፊት ያ ነገር እንዲታይልን እንሰጣለን ግን አንድ ቀን እንኳን ቼክ አድርገው መርምረው አያስተላልፉ በቴሌቪዥን አንጋፋና በጣም በራይ ሚዲያ ነው ግን ምንም በቃ መስራት የማይችል መስራት በቃ የማይሰራ ቢኖር ኢትዮጵያ ቴሌቪዥን ነው ምን አይነት ነገር ማስተካከል አለባችሁ በቃ ያላቸው ነገር በመንግስት ደረጃ የሚቀርብላቸው ነገር በጣም በጣም ቴክኖሎጂ ነገር ነው ከነ ያቁት የሚያክሰው ሊሰራ ሲል አያሰሩ በአሁን ሰዓት ኢትዮጵያ ስለ አባይ ምናም እየተባለ በግድብ እየተባለ በሚወራው ሰዓት ላይ እኛ ስለ አባይ ሰርተን ይለቀቀልን አይደለም ግን ለነሱ ይጠቅማቸዋል ቢያንስ በዚህ አጋጣሚ ያው ብዙ ጣቢያዎች አሉ እነሱ እናመሰግናለን አዎ ብዙ ጣቢያ አለ አሁን ብዙ አማራጭ አለ ዋናው ኢትዮጵያ ቴሌቪዥን ነው በራይ ጣቢያ አይደለም አዎ ነበር ነው አዎ በቃ ጥሩ አሪያ መሆን አለበት ከሷ ላይ ተፈጠሩ ስንት ቲቪዎች እኮ ቁም ነገር እየሰሩ ነው ሰውን እያነጹ ነው ወጣቶችን ካልባሌ ቦታ እየሰበሰቡ ነው አሁን የአርት ቲቪ ላይ ሆነ የሚተላለፍ ፕሮግራም አለ በጣም ነው ደስ የሚለኝ ግጥም ምናም ነገር ኦ ግጥም በጃዝ ግጥም ምናም ግጥም በጃዝ ምናም ይሄን መዝራት ያለበት ኢትዮጵያ ቴሌቪዥን ነበር ባል በቀለ ሰብል ላይ ሰብል ይያሉ ያሳዩን አደነዘዙ እና ይሄ ነገር እባካችሁ ይስተካከል ወንት በጣም ስለመረረኝ እኮ ነው እንደዚህ ማወሩ እሺ አቢሲ አሁን ስለመረረህ ወደ እንትሉ ሰደ ወደ ስኳር አሁን አንተ ብዙዎቻችን ምናቀ በጣም ኢንተርቴይን ታደርገናለ ታስቀናለ ሳጫዋታ አንተ ባለህበት ጥርስ አይከደም እና በጣም ደሞ እኔ ደስ ከሚለኝ ነገር ኢሚቴት ታደርጋለ ድምጽ በተለይ ያንጋፋው ድምጻዊ ነው አይደበበ ወናሲያውራ ይሄው እንደሷ መጣ ወናት ነው ግዴ ኢትዮጵያ ሀገራችንን እግዚአብሔር ሰላም ያደርጋት ግን የሆነ ልጅ አየው በቴሌቪዥን የጀማ የቀኔ የቀሳውስ ታገር በየዘፈኝ የጀማ የቀኔ የቁሳቁስ ሀገር አለ ወነት ይሄ ልጅ በዚህ ዘመን ውስጥ ምንም አገሩን አላወቀም ማለት ነው ምንም ብሉ ጫውቶ ጫውቶ የቁሳቁስ ሀገር አለ አዎ ግጥ ባላገሩ አይደለም አዎ የዜማ የቅኔ የቁሳቁስ ሀገር አይ የመስ የቁሳቁስ አለ በማይክ ተንደገረ ደገማ በስማ ስፔሻሊ ማርከ 30 አመት ምናም ቢያሉ ወጣቶች ትንሽ ስለሀገራቸው ያው አያቆም ምክንያቱም አልተሰራባቸው ያ ደሞ በዘፈን በምንም ደሞ እናግራቸዋለን ማለት ነው ፐርፎርማንስ ላይ ግጥም ጠፍቶብህ ያቃል አዎ በፊት ይጎቪያም ይያለው ስዘፋ የቴዲ አፍሮ ነው መስፈን ታቀልሽ አብዛኛው ከለቡስ በሱ ነበር ሰው የሚያቀኝ ግን ማር ላይ ሸጌ ካራር መጣ አዎ የንዋይን ስሰራ ማዲ ነው ተመልካቾች አሁን ጸጉሬን ስለተቆረጥኩ ነው ራስ ተንበርኩ በፊትና ገባና ስራው ምናም ነገር አለኝ ንዋይን በስመስራት አስፈቅደ ምን ብለን ሸጌ ካራርን ሰራን እዛው ቦታው ድረስ ሄደን ክሊፕ ሰርተን እሱ ይታወቃል በሰፊው ከዛ በኋላ ግን የንዋይን እየዘፈንሽ ወይ ቴዲ እየዘፈንሽ ውስጥሽ ስላለ ስፔሻሊ የኖይን ስዘፍኝ አክሽን ስላለው የቴዲንም ስዘፍኝ ሰው ስለሚያቀው ሲጠፋብሽ በቃ ማይክ መስጠት ነው ለኦዲየንስ ናይስ በቃ አሪፍ ከዛ እነሱ ያስተውሱኛል በዛው ቀጥሏል አዋዋ እንደዚህ ነው ደሞ መስጠት ደስ ይላል ኮ ማይክ ለኦዲየንስ በጣም አው አንተ በዘፈርፋለ እንዴ ታርፊና ያስተውሱሻል ከዛ እስከሚቀጥለው ዘፈን ነው ማስተውሰው ግጥሙን ማለት ነው አልበም ላይ 6 ቆነ እስከ 7 8 9 ሁሉ ያለውን አስተውሰዋለሁ ማለት ነው እና ይጠፋል አጋጣሚ አንዳንድ የዘፈንሽ ሰውር አይልብሽ? አው ጥፍት ይልባል። በቃ እንደዚህ የዘፈንሽ በሐሳብ ጭል ጥብለሽ ምናምን። እኔ አንድ ይሁንች ገርፍሬንድ ነበርች። እና በጣም ነው ምትረብሸኝ ማለት ነው። ታቋልች ራስዋ። እና ትረብሸኛለች ግጥም በስነስርዓት ይጠፋኛል። አራራና ታለም ይሄ በጣም ከባድ ጉዳይ ነው አልኩና ኮኬልሽ ማርያም። ኮኬልሽ ማርያም እቺ ጸሎት አረኩ። በሶስተኛው ቀን ወጣችልን እንደ ግብጽና ኢትዮጵያ እንደዚህ ለየችኝ ማለት አቃ የማይጠቅም ነገር አሁን 111 አመት ሰላሜን እጂ ቢያንስ 9 ሲንግል 8 ሲንግል አለ ሸጌ ካራርናት በኋላ የሰራቸውን ስራዎች ለተመልካች ሸጌ ካራር በኋላ የሰራውት መልካማ ነው መልካማ መልካማ ቆንጆናት መልካማ አፍዛ መታስቀል
በውበቷ ገርማ ለታማ ለታማ ሽኬ ዘነታማ በፈቅዋ መክናፌ ዳር ከዳር ይሰማ ለወረኛ ቦታ የለንም ለማለት አዎ ከወደድኳት ማንንም አያገባውም ነው ይሄን ስራው ቀጥሎ ነካነካን ሰራው ከኢትዮጵያ በኋላ አባይ አባይን አይደለም ከኢትዮጵያ በኋላ እንትን ሰራው ይድመቅን ሰራው ያ ይድመቅ ደስ ይላል ሱሰራው ከሱ በኋላ ነገም በተስፋ ሰራው የኮሮና ኮቪድ ነገም በተስፋ ማለት በዛ ሰዓት የሚሰሩ ሙዚቃዎች እኛ ሁለተኛ ምናምን ነው የሰራነው ግን ይለቀቁ የነበሩ ዘፈኖች በፕሮሞሽን ምናምን የተነሳ የኛ ትንሽ ወደኋላ ሆኖ ነበር እና ብዙዎቹ ያው እጅ መታጠ ምናምን አለመነካካት ምናምን ምን ነበር እኛ ግን በተስፋ ነው ማለት የሰው ልጅ ሁሉ ግዜ በተስፋው ማኖር አለበት ተስፋ ከሌለ ምንም ነገር የለም በተስፋ ብለን ዘፍነን ይሄው ዛሬ እንደዚህ ያለን አይደል በቃ የነካን የተጨባበጠን አይደል ስለዚህ ተስፋ ነው ዛሬ እዚህ ጋር የሚያደርሰንና ከዛ በኋላ አባይን ሰራው በማል ደሞ ሁዳዴ ጾም ላይ ደሞ እስቲ እንደው ቤተ እግዚአብሔር እንደማደጋችን አንድ ዘለሰኛ በማሲንቆ ሰራው ማለት ወደ 7-8 ስራ 8-9 ስራ 3 ብጨምርበት አልበም ማለት ነው አይ አሁን እኮ በቃ ካልበም ላይ 3ቱን ከትቼ አንድ ላይ ላውጣው ወነተን አንድ ቀን አበጋስ ሁሉ ግዜ ይለዋለሁ ማለት ነውና አገኘኝ ነውታ አንተ ምን እየሰራ ነው ተናን አበክስ ይያልኩት አሁን ስለደከመኝ ሳምፕሎችን ወስደ ማስተር አርገ ሰጠኝ አልኩት ምን ሙዚቃው ሳይሰራ ማስተር አርገ ሰጠኝ በቃ አወጣው አልኩት እና እንደዚህ ነው ያው በነገራችን ላይ ተመልካቾቻችን አቤሴ ከዚህ በፊት ያው ራስታ ነበር ለምን ተቆረጥከው ራስታ ነበርኩ በፊት በጣም ረጅም ነበር ታውቃለህ አዎ ደቡ የኔ በጣም የሚያምራስታ ነው። የብዙ ራስታዎች እንደሚሆኑት አይደል? ድንገት እየሰማችሁኝ ያያችሁኝም ከሆነ እኔ ትክክፊል ለፊት ነው ማወራው። ምን አይነት ራስታ? የኔ በጣም ጽድት ያለ ራስታ። እቺኛው ቆርጥ ያለች? አዎ። ያው ዙሪያዋ ታቀያለች ተቆርጣ ምናምን በጣም በቃ አሪፍ የሆነች ራስታ ናት። እኮ ለረጅም ጊዜ አንዳንድ ሳውራ ራሱ እንዲያርኩ ምናምን ነገር አንዳንድ ቀጣጭኖችም አሉ። እንደስቲኪም እየተቀምባቸው ነው እንዴ? አረበ እንኳን ተቆረጥከው ለእንደዛስ ግን ለምን እንዴት ባንዴ ላይ ደንግጫለሁ ሳይክ ቃጥላ ማርያም ሄድኩኛ ስንሄድ ብዙም ሰው አልነበረም ትንሽ 100-150 ሰው ምናምን ቢሆን ነውና ክረምት ሊገባ አካባቢ ነው ነውና ቀዝቃዛ ቦታ ነው በጣም የመረት ቦታ ነው ምናምን ነገርና እኔ ወሰደኝ ታሬ ነው እና እዛ ሄጄ ለክ እንደዚህ የሚጠመቁ አሉ ምናምን ነገር መንፈስ ያለባቸው ማለት ነውና አንዱ መንፈስ ልክ እንዲህ ሲያመልጥ ያቀረብሽ ለአባዬ ሰጠሽ እናም ነገዛ እንደዛ ታስጠምቂያለሽ እና አንዱ ገፈተረኝ ማለት ኮፍያ አርጌያለሁ ነጠላ አርጌ ነው እዛ እንትን ያልኩት እና ማጠንት ቤት አለ ገና ማጠንቱ ሲነካሽ ነው በመንፈስ ትዘፍኛለሽ ማለት ነው ከዛ በቃ አንተ እንዴትኛ ልትይዘን ምናምን ነገር ቴ አንተ እዛ ክለብ ዛሬ ነው ያመለጥከን ምናምን ነገር አሉኝ ማለት ነው ከየት ነው ያመለጥኩት ለራሴ ጥያቄ የፈለገ ጽናት ቢኖርሽም በእግዚአብሔር የመጀመሪያ መታየውን ነገር ያስደነግጣል ምናምን እና መጠራጠር ውስጥ ምናምን ትገበያለሽ ብዙ ነገር ነው የተባልኩት ማለት ነው እና ጸጉሬ እንደሚፈልጉት ያ በዛ ብዙ ነገር ልከውብኛል ማለት ነው ገብቶሻል ጋር በተያያዘ ብዙ ሴቶች ይመጣሉ ብዙ በንብረት ደረጃ ይዘው ሴቶች ይመጣሉ ነው ይያልኩ እኔ ስትሪክት ነኝ በጣም ባህሬ ታቂዋለሽ እና ጭራሽ እዚህ መተኛን ምናምን ነገር አሁን ከዛ አባ ራስታ እንዲያሉኛ ግዲሰምታል አሉኝ እንደመጣው ታሬ ነው ወስዶ አስቆረጠኝ አዎ ወሰንኩ ወዲያ ከዛ በኋላ ግን በቃውን አለም እንዴ በጣም ነው ያማረብ እኔ ሳይክ እንደዚህ ሻለበት ላቪሴ ዩዛሪን ስከዛሪ ብያለሁ እንደማይ አዎ እና በቃ ቀጥላ ማርያም ናት እንትን ያልችውና ከዛ ከመጣው በኋላ ራስ መንፈሴ ራስ ወጣ ማሪፍ ተረጋግቻለሁ ስራ ሰርቼ ወደ ቤት ነው እንደምፍት እስኪ ነጋ ድረስ ከጓደኞቼ ጋር ወዲ ያለለም ብዙ ለውጥ ይኖርሃል አዎ እንዴ እጅግ እኔ እዛ ሄጄ ቦታዋን ከለቀኩ በኋላ እዚ ቦታ እንደ እግዚአብሔር ፍቃድ ደጇን ብትረግጡ ብዬ ከዛ በፊትም ባታ ማርያም ሄጃለሁ አርሴማ ስሪንቃ ወሎ በቻልኩት መጠን እና ያንን ሰዎች እንዴት ነው ኔጌቲቭሊ ተረድተውት ላይክ አንተ ዘፋኝ ሆነ እንዴት መንፈሳዊ ቦታ ትገኛለህ የሚል ነገር ነበር እንደሞ ስታንሺ ማለት ነው አዎ በጣም ይገርመኝ የኢትዮጵያ ህዝብ በስጋዊ በሙዚቃ ያገለግል ነው ከዛ ደግሞ ዘፋኝነት ኃጢያት ነው ብሎ ራሱ ይፈርጃል ማለት ነው እየሰማክ ማለት አዎ እግዚአብሔር ግን የጠፉት ነው ይፈልገው ከ99 በግ አንድ ቢጠፋበት 98 አለ አይበቃው ለምን አንድ ፍለጋ ሄደ ማንንም እንዲጎል ስለማይፈልግ ነው ስለዚህ እግዚአብሔርኛን ይፈልገናል ማለት ነው አዎ የእግዚአብሔር መንፈስ
በድንግል ማርያም ሆኖ ቃጥላ ማርያም ሰው እየተፈወሰ ያለው መጀመሪያ አርቲስት ነው የሄደው አርቲስት ተፈውሶ ነው ከዛ አኛ ስናወራ ነው ቤተክርስቲያኑ እንደዚህ ሆኖ ነው ለምን እግዚአብሔር በእኛ ውስጥ ሆኖ ማለት አዎ ስለዚህ የተሳሳተ እምነት አላቸው ዘፋኝነት ኃጢያት ነው አዎ ለምን 100 ምናምን ሚሊዮን አለ ኢትዮጵያ ውስጥ ለምን ተነስተው ሁሉ ማይዘፍ ከየት ይመጣል በስጋ እንዘፍናለን በመንፈስ ደግሞ እንዘምራለን ዘፋኝነት ኃጢያት ነው አይደለም እሱን ሌላ ፖይንት ነው መከራከርም አትችልም አንደኛ መጻፍ ቅዱስ ላይ አለ ግን ዘፋኝነት የሚልሽ ሰው እንትኖች it's okay አሁን ይሄን አንከራከር anyways እኔ አሁን አንቺ ባነሳሽ ሐሳብ ላይ ዘፋኝነት ኃጢያት ነው አዎ ዘፈን እየሰሙ ያሉ ራሳቸውን እየሳቱ ተንደገና ደግሞ ዘፋኝ ኃጢያት ቤተክርስቲያን ሲሄዱ እነሱ ብቻ አንተ ብለው እንደዛ እንደዚህ ሲሉ እኮ ሶስት ነገር እነሱ ጋር ነው ወደዋለ ያ እሱ ነው ያልኩት እሱ እንደዛ እንታስተያየት ሲበዛብኝ ማለት ነው እኔ በጠቆምኩት ብዙ ይሄዱ ሰዎች አሉ እግዚአብሔር ይመስገን ማለት ቦታው እንዴት ነው ንገሪን መዳንም ይፈልጉ ኦኬ የኔን ማነሳው ነገር ግን ይሄኛው ነገር ደሞ ጥያቄ ሲመጣብኝ ያልኩት ነገር አንድ ቃል ነው እስቲ ቁጭ ብላችሁ 24 ሰዓት የሰራችሁትን ጽድቅና ኩነኔ አመዛዝኑትና ጽድቁ ከበለጠባችሁ እናንተ ትክክል ናችሁ ነው ያልኩት ምክንያቱም ዘፋኝነትን ብቻ እንደ ኃጢያት ወስዶ መዋሸት መስረቅ ዝሙት ምናምን ይሉስ ነገሮችን ግን ወደ ኋላ ይታዋል ያ ዘፍነን እኮ ማታ ገብተን እንተኛለን ቀን ምን ቅልፍ ይሆናል ከዛ ተንደገና ተነስተን ታጠን ደግሞ ወደ ዘፈን ነው ማታ ምን ሄደው ሰው ለማስደሰት መተዳደሪያ ከም ነው ሞያ ከም ነው እግዚአብሔርም የሰጠ ጸጋ ነው ቢያንስ እግዚአብሔር የማይወደው ነገር እንኳን ለማድረግ ታይም የለንም መልእክትህ ደግሞ ምታስተላልፈው ማለት አንተ አሁን ሙዚቃ ስሰራ አልበም እየሰራህ ነው አይደል ልክ ግጥምን በጃዝ ብለኸኛል ቀድም ግጥምን በጃዝ ላይ እነዛ ግጥሞች ምን አይነት መልእክት ናቸው የሚተላለፉት አንድ ሰዓሊ ጋለሪ ሰዎችን ጋብዞ ሲያሳይ ምን አይነት ስዕል ነው የሚያስተላልፈው ሙዚቃም ደግሞ ምን አይነት መልእክት ነው የምታስተላልፈው ዜማ አለው እንጂ ከዛ ሐሳብ ውስጥ ሲሆን ኃጢያት ይሆናል እ ሙዚቃውን ለምሳሌ ስላንድ ሴት ልጅ ውበቷን ለመግለጽ አሁን ለምሳሌ ዝም ብለ ነው ብትወስጪ ነው አይደበበ ፍቅርን ለመግለጽ በተለያየ መንገድ ጨረቃ ይላታል አንዴ ማዕበል ይላታል አንዴ በዳህ ይመጣል አንዴ በሀብታም ይመጣል አንዴ በምናምን አንዴ ለኔ እንትኔ ነሽ ይላል ፍቅረኛህን ምታደንቀበት መንገድ ላይክ ቴዲያፎን ብትወስጪ ምናምን ነገር ከተሻለ መልክቶቹ ሐሳቦቹ ናቸው ይሄን ከመጽሐፍ ቅዱስ ማውሰድ ትችላለህ ኤልያስ መልካን ሐሳቦቹ አዎ ሐሳቦቹ ጥሩ ከሆኑ እነዛ ዘፈን አይደሉም አዎ ግን ባቷናይ ቼ ዳልዩን ዝቅስል አፈረሰኝ ገለዋ ምናምን እንኳን ያ ሌላ ጉዳይ ማሽን ነገርው እንዴት ነው ይሄ ውሽማ ምናምን አይተቻ ሽኮን ግጥሞች እንደዛ ያስተውቃል ኃጢያት የሆነ ነገር ያስተውቃል ማፍ እንደምትናገረው ሰዎችን ለኃጢያት የሚያነሳሳ ዘፈን ከሆነ እንደዛ ነው አዎ ያኛ አንስማማም ኤኒዌይስ አሁን ሰውን ያን ማስረዳት አትችልም መከራከር ነው የሚሆነው ነገር ግን ሰውን ስንጠቁም ቢያንስ አክሴፕት እንዲያደርጉት ነው አክሴፕት እንዲያደርጉት ነው ዘፋኝነት ኃጢያት ነው ሻጥያት ከሆነ እኛ እንቀበላለን እናንተ ደግሞ ዘፈናችንን አትስሙ እኛ ከስራችን ያወጣን እናንተ አትስሙ ዘፈናችንን አትስሙ ባይ ዘ ወይ መዳን እምነት ፍለፊት እንት ማለት አለብን ማውራት አለብን እኛ እንደ አክፍለ ዘመን ወጣቶች አለን እንዴ ተሸፋፍኖ ምናም ነገር አርቲስት ምናም እንደዛው ነው ሳይንስ ይለማ ግን እዛ ቦታ ስትሄድ እምነት ነው የሚያድን አይደል አበሴ አንተ እዛ ጋር ስትሄድ ማውራት አለም እምነት ነው እግዚአብሔር እዛ ጋር ያሉት ቄስ እንኳን ምንድነው ሙያ ሙዚቀኛ ነህ እንዴ ይሄን ቦታ መምጣት የለብህም አይሉህም እምነትክ ነው ያዳነ የቄሱም አይደለም አሳቸው ምን ይላሉ መሰለሽ ሁሉ ግዜ አባቶች ምን ይላሉ እስቲ እግዚአብሔር ሲፈቅድ ራሱ ይጣራል ይሄ ተሰጠ ነውና ስራን አርፈ ስራ ነው የሚሉት አዎ ለምሳሌ ማንንም ያደነው እምነቱ ነው እንጂ ሃይማኖቱ አይደለም እምነትክ ነው እምነት ነው የሚያደነው ስለዚህ አሁንም እኛ ይሄን ስናወራ በልባችን ምናምን ነው ኮንፊደንስ እሱ ያደነናል እንጂ ሁሉ ግዜ አርቲስት የህዝብ ነውና ተብሎ ህዝብ ብቻ አንደኛው ነው አርቲስት እየፈራ ዝቅ ይላል ያ ግዜ አብቅቶ ያመነበት አይጠራም እንግዲህ ሶሪ አርቲስት ያመነበት ነው የሚያደርገው አሬ በጣም ብዙ ነገር እያሰራሽኝ እያስለፈለፍኩ ወነቱን ተናግሮ የልቦክ ማያ ጋር ማደር ወይ ደግሞ ወደ ቤት መሄድ አረ አዎ በቃ Thank you.